ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ናስ ለኔ የተከበራችሁ እንግዶቼ እንኳን ደህና መጣችሁ ለጌራ ሾው ከላይቭ ኦዲየንስ ጋር። ዛሬ የዛሬ እንግዶቼን እንግዲህ ከቅደም ተከተል እንደሚከተለው አስተዋውቃችሁና ወደ ስቴጁ ጋብዛችኋለሁ ማለት ነው። ዛሬ የክብር እንግዳ አድርጌ ጋብዝኳቸው ኢንጂነር ታደለ ክብረት ይገኛሉ ማላችን። ታደለ ብጡል ክብረት አክቹአሊ የ15 መጽሐፍ ጻፊ ናቸው፣ ኢንጂነር ናቸው። በብዙ የኢትዮጵያ ታሪክና በብዙ የኢትዮጵያ ቦታዎች ላይ ታላቅ አሻራቸውን ያስቀመጡ ታላቅ ኢትዮጵያዊ ናቸው። ማላችን ይገኛሉ። አንድ መቀረጃ ጨብጨባ ለሳቸው። እኔ መጀመሪያ እንግዳዬን ክቡር ኢንጂነር ታደለ ብጡል ወደ መድረኩ እንዲመጡልኝ በማክበር ጋብዛለሁ። ኢንጂነር እንደምንወት። እሺ ክቡር ኢንጂነር፣ እንግዲህ ነዋሪነቱ በአሜሪካ ሀገር አይደለም በኢትዮጵያ ነው። አሁን ደግሞ ወደ አሜሪካ ሀገር መጥተዋል። እስኪ በዚህ ጉብኝቶ ምን እግር ጣሎት? አመሰግናለሁ። ወደዚህ ሀገር የመጣሁበት ምክንያት ኢትዮጵያዊ ጽናት የሚል ፊልም ሰርቻለሁ። ኢትዮጵያ ጽናት ማለት የኢትዮጵያ ጥንካሬ ማለት ነው። ጥንካሬያችንን የምንገልጠው ጠላትን ለመዋጋት ያደረግነውና ንብረታችንን ለማስመለስ ያደረግነውን ተጋድሎ የሚያሳይ ፊልም ነው። ከወልወል ጦርነት አንስቶ አምስቱን የመከራ ዘመን እንዴት እንዳሳለፍነው በአርበኝነት ከተማውን እንጂ ባላገሩን ሳይዝ ያለምንም መሳሪያ ወኔያችን ብቻ ታጥቀን የታገልንበትን በሙሉ የሚያሳይ ታሪክ ነው። ጦርነቱ እንዳለቀ ግርማዊ ቀዳማዊ ኃይለ ሥላሴ ወደ ማልታ ሄደው ከስታሊን ከቸርችል እና ከሩዝቬልት ጋር ተገናኝተው የተባበሩት መንግስታት እንዲቋቋሙ አድርገዋል። እዚያ ላይ ያልቃል። ግን እዚያ ጋር አንድ ነገር ተከስቶ ነበር። ይኸውም ጣሊያን ከኢትዮጵያ የወሰደችውን ከ1927 ዓ ም የዘረፈችውን ንብረት እመልሳለሁ፣ ለጦር ካሳ ገንዘብ የለኝም ግን ንብረቱን እመልሳለሁ ብላ ቃል ስለገባች በተለይም የአክሱምን ሐውልት በ18 ወር ውስጥ መልሼ አገሩ አስገባለሁ ብላ ስለነበረ ያንን ሐውልት ለማስመለስ የተደረገውን ትግልና ጥረት የሚያሳይ ፊልም ነው እና በታሪክነቱ በጣም ታሪክን ያስተምራል። ለመሐንዲሶችና ለአርኪኦሎጂስቶች ለታሪክ ተመራማሪዎችም ደግሞ ሁለቱም ሂደቶች አስተማሪ ስለሆነ ይህን ላሳይ ነው የመጣሁት። የሰራሁት በራሴ ገንዘብ ነው። 800 ሺህ ብር አወጥቶብኛል። ከፊልም ማህደር ከሩሲያ፣ ከጣሊያን፣ ከእንግሊዝ፣ ከፈረንሳይ፣ ከጀርመን ሀገር አሰባስቤት የታሪኩን ዳራ ከዛ ነው የወተትኩት። አክሱም ሐውልት በተመለከተ ግን ራሴ ተሳታፊ የሆንኩበት ጣሊያንም ሀገር ከጣሊያን የውጭ ጉዳይ ሚኒስቴር ጋር ተከራክሬ ከጓደኞቼ ጋር ብቻዬን አይደለም፣ አንድ እጅ አጨበጨብም እና ከሌሎች ጋር ሆነን ነው እንዲመለስ አደረግን። ለመመለስ ደግሞ የብዙ ጥናትና ብዙ ነገሮች ማዘጋጀት ነበረብን። እሱንም የሚያሳይ ነው እና ብታየው ደስ ይለኛል። እሺ እንግዲህ ኢንጂነር፣ ይህን ካወራን በኋላ እንግዲህ እስኪ ክብር እንግዶቼ ደግሞ ለማስተዋወቅ እርስዎን በደንብ የት አካባቢ ተወለዱ እንደው አጠር ባለመልኩ እና ስለ መጀመሪያ ደረጃ ትምህርቶት። እንግዲህ በሀገራችን የተወለድ 4 ኪሎ ድግ ይባላል። የተወለድኩት 4 ኪሎ ነው እና ዘመዶቼ ከሰሜን ቢመጡም ከአማራው ማለት ነው ቢመጡም ተወልጄ ያደግኩት አዲስ አበባ ነው። ስለዚህ ጮሌ የሆንኩትም ለዚህ ይመስለኛል። አዲስ አበባ ነው ውሃ የጠጣ ሞኝ አይሆንም። የመጀመሪያ ትምህርት ነው የተከታተሉ? መጀመሪያ ትምህርቴን የተማርኩት በቄስ ትምህርት ቤት ነው። ዲያቆን ነኝ።
ቀድሻለሁም ከዛ በኋላ ጣሊያን ሲባረር ቀዳማዊ ስላሴ ከስደት ከመጡ በኋላ ተማሪዎች መክፈስ ጀምሩ አራት ትምህርት ቤቶች ናቸው ታሪክ ስለሆነ ነው እንም ዘረዘረው አራት ትምህርት ቤቶች ናቸው ተከፈቱት አንደኛው ተፈሪ መኮንን ሁለተኛው ምንሊክ ትምህርት ቤት ሶስተኛው አርበኛ ትምህርት ቤት እና አራተኛው ባላባ ትምህርት ቤት ስለዚህ እኔ ተማርኩት ባላባ ትምህርት ቤት ነው ባላባ ትምህርት ቤት ነው እንደተባለ ነው ይችላል መድኃኒዓለም ሆኖ አላህ መድኃኒዓለም ትምህርት ቤት የሚባለው ባላባ ትምህርት ቤት ነው እንዴት ተሰየመ ያሰበው በጣም ጥሩ ጥያቄ ነው እምጠብቀው ጥያቄ ነው ወነቱ እኔ ልመልስልህ ነበር ስለጠየከኝ አመሰግናለሁ ባላባ ትምህርት ቤት የተከፈተበት ምክንያት ጣሊያኖች ኢትዮጵያኖችን ለመሳብ ብለው ስኮላ ዲ ፊሊ ዲ ኖቢሊ የመኳንንት ልጆች ትምህርት ቤት ብለው ከፍተው ነበር ጅማ ውስጥ ከያገሩ ከማራውም ከወላይታውም ከሌላም ከሌላው የባላባ ልጆች ተሰብ ተመልምለው ጣሊያኖች ስካራተኛ ክፍል የሚያስተምሩት የሆነ ሆኖ እሱን ትምህርት ሰጡ ነበር በኋላ ጣሊያን ሲባረር እነኛ ልጆች ብቻቸውን ቀሩ ያን ሆይ ይህንን ስለሰሙ አመጡና ካቴድራል ባዳርን ታቆያቸው ባላባ ትምህርት ቤት የሆነው ወይ መድኃኒዓለም የሆነው ከጠላት በፊት ቦይስካው ትምህርት ቤት ነበር እሱን ባስቸኳይ አደሱና የባላባ ልጆች ስለሆኑ ሳይለውጡባቸው የባላባ ትምህርት ቤት ተባለ ይሄ ነው እንጂ ለባላባቶች ለብቻ የተሰየመ ነገር አለ አይደለም ግን ነበር ነው ምክንያቱም ዋናው ምክንያት ያ ነው የጣሊያኑ ነው እና የገባ ነው መጀመሪያ ባላባ ልጆች ነን በኋላ ግን መድኃኒዓለም ሲሆን ሁላችንም ለኖቻችንም ገባንበት ምንም አያስደንቅም ከማን እንግዲህ ሁለተኛ ደረጃ ትምርቶን ተናከቁት ሁለተኛ ደረጃ ትምርት ቤት የገባ ነው እንግዲህ እግዚአብሔር ያሳያችሁ እኔ ዲያቆን ነኝ ብያለሁ አማርኛ ጥሩ አርጋ ነባለሁ ጽፋለሁ ግን ኤን እንኳን አላውቃት መልኳል እና እዛ አንድ አመት ተኩል ተመረን 12ኛ ተማሪ ቤት ግቡ ተብሎ ፈተና መጣ ዋሲዮኒያም ማይኒየም ስታደለ ይላል ፈተና ሆነና እሱንም ማልፈን ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በ1935 ገባ። በ1935 ግን እንዳልኳችሁ ቋንቋችን ዋቲዮኒ ከሚል አላለፈም ነበርና ትንሽ አንድ አመት ክለሳ መውሰድ ነበረብን። አንድ አመት ሜካፕ እንደምትሉት የክለሳ ትምህርት ማለት ነው ተማር። ከዛ በኋላ ደንበኛውን ትምህርት ቤት በሁለተኛው አመት ጀመርን እና በጠቅላላው ቀዳማዊ ስላሴ ሁለተኛ ደረጃ ትምህርት ቤት የቆየሁት 5 አመት ነው። አንዱ አመት የክለሳ አራቱ አመት ደንበኛ ትምህርት እና በ1940 ነው እንግዲህ የመጀመሪያ ደረጃ የሁለተኛ ደረጃ ትምህርት ቤት እኔ ጨረስኩት። ብዙዎቻችሁ እዚህ ዓለም አልነበራችሁ። እንግዲህ እዛ ጊዜ ነው ይመስለኛል ወንዲራ የሚባለው ትምህርት ቤት ተቋቋመው። አዎ እንግዲህ ምንድነው ያ ትምህርት ቤት እንድታውቁት ያስፈልጋል። ተማሪ ቤት ሰውን የማነጫ ነው። ያገር ፍቅርን የሰው መውደድን ለሰው ማገልገልን ማስተማሪያ ነው። ይሄ ነው ተማሪ ቤት መሆን ያለበት። መጀመሪያ ቤት ሰው ይኮተኩተዋል። ከዛ ጎረቤት እና የጎረቤት ልጆች ጋር አብሮዋል ጋር ከዛ ትምህርት ቤት ሲገባ የወላጅን ምትክ ተክቶ ነው ተማሪ ቤት መሆን ያለበት። እና ያ ትምህርት ቤት ሁለት ተላላቅ ሊቃውንት ግብረ ገብነት የሚያስተምሩን አስተማሪዎች ነበሩ። እነሱ የሚያስተምሩን ስለ ሀገር ፍቅር፣ ስለ ሃይማኖት ጽናት፣ ስለ ደግነት፣ ስለ ርህራሄ ነበርና ያ ትምህርት ቤት ሁላችንም አንነጸን ማለት ይችላል። ለሀገር ፍቅር ምንድነው? ለሀገር መስራት ምንድነው? ምንድነው መሆን ስትፈልገው መሐንዲስ ለምን አገሬን እንድረዳ ገንዘብ እንዳገኝ አንልም። አገሬን ለመርዳት ምንድነው መሆን ስትፈልገው ሐኪም ለምን በሽተኞችን እንዳገለግል እንደዚህ ያለ መንፈስ ይዘን ያደግ ነው እና ያ ትምህርት ቤት በእውነቱ አንጾናል ማለት ይችላለሁ። ሰንድራ በዛ ነው የተከፈተው። ከዛ በኋላ እንግዲህ ሃይ ስኩል ከጨረሱ በኋላ በ1950ዎቹ ነው መሰለኝ እዛ ከመሄደው በፊት ባንክ ሰርተዋል። 1940 ነው የጨረስኩት። እድሜን አትቀንስብኝ። እኔ እኮ 90 ዓመቴ ነው እኮራለሁ። ስለ እሱ ልናወራ ነበር ቀደምኝና ተናገሩት። ጥሩ ነው ያሉት ግን ለ90 እና አንዴ ሩጥክ ብትለኝ እሮጣለሁ ቀድማለሁ። ና አይቻለሁ ባጋጣሚ ሆኖ አይቻለሁ። እንደውም 90ኛ እንደው ልመጣበት ነበር ወላ ካነሱት አይቀራው ልጫውተው ብዬ ነው። 90ኛ የ90ኛ ዓመት ሲያከብሩ በጣም ይደንሱ ነበር። ከአምስት ወር
ዘጠናመት ካምስቶር ዘጠናመት ካምስቶር ደም ቢደርነሱ ነበር አይቻ እና እኔ በጣም ኃይለኛ ነኝ በእውነቱ ለፍትህ ቆማለሁ እና መጋቢያችን እኛን እየበደለ የግቢውን ዛፍ እየቆረጠ ምንድነው ያን ጊዜ ጃንሆይ የመጡ እሁድ እሁድ ያዩናል ፍራፍሬ ያመጡልናል አሳ ያመጡልናል እና ተንከባክበውን ያሳደጉን እና ሲመጡ ከሰስኩት እሳቸው ላይ የሰውዬ በምግብ ይወድለናል ደግሞ የግቢውን ዛፍ እየሰጠብዬ ከስራ እንዲባረር አረኩት ከማረጌ በፊት ግን እሱ እንድ ተንኮል ሰራብኝ መኮንን ዘውዴ የሚባሉ ነበር ትምህርት ሚኒስቴር ኢንስፔክተር የወራይል ተማሪዎች ናቸው ጓደኛሞች ይሄ ልጅ አመለቀን ቃና ነውና ውጭ ሀገር ሄድ ኢትዮጵያን ያሰድባል ብሎ ውጭ ሀገር እንዳልሄድ አስቀረኝ እነ ከተማ ያፍሩን ነገር ማሜ ነው ያሌሎቹ ሲሄዱ እኔ ቀረው ስለዚህ ያለኝ አማራጭ ስራ መግባት ነው ያን ጊዜ ደግሞ የኢትዮጵያ መንግስት ባንክ ይባላል ብቸኛ ባንክ ነው የብሔራዊ ባንክንም ስራ ይሰራል የንግድንም ባንክ ይሰራል የኢትዮጵያ መንግስት ባንክ ያን ጊዜ ገና ገንዘብ የምንሰራው መጀመሪያ በጣሊያን ሊረ ነበር ጣሊያን ብር ሲወጣ ከኬንያ ሺሊንግ የሚባል ነገር መጥቶ በሺሊንግ ነበር የምንገባየው ዛሬ 58 ሳንቲም ሺሊንግ የምንለው ከዚያን ጊዜ የመጣ ነው የታሪክ ስለሆነ ነው ወደ በዝርዝር ማስረዳው እና ያን ጊዜ ባንክ ልጆች ወደ ውጭ ሀገር ይልን ከብዙ የተማሩ አልነበሩም እና ነሽ ጥላንን በሉንን ደበበ ሀብተ ዮሐንስን ተፈራ ደገፌን ወደ ውጭ ይልክ ነበር ስለዚህ እኔ ውጭ ስለሚልክ እድሏን በአቋራጭ በዛ አገኛለሁ ብዬ ባንክ ሄጄ ስራ አስጠይቀው የትምህርት ስለሚሆን ነው የምናገረው አይ አንተ ጥሩ እንግሊዝኛ ትናገራለህ እኔ ለአንተ የሚሆን ስራ የለኝም አለ ክፍት ስራ ምንድን ነው ያለ ተላላኪ ተላላኪ በሆን ፈተና መወስድ እችላለሁ እሱማ ትችላለህ ስታፍ ነው እንግዳው ገባለሁ ብዬ በ15 ብር ደሞዝ ተላላኪ እነገባው ግን ታድል አይደለም ስሜ እድለኛ ሆንኩ ነው ወዲያው በ15ኛው ያችን ደሞዝ ሳልበላ ገንዘቡ ያዥነት ስራ አገኘው እዛ በ175 እዛ ገባሁ ስንት ዓመት ቆዩ በዛ ስራ ስምንት ዓመት ባንክ ሰርቼ በኋላ ነገር ማሜ ነዋ ሌሎችም ሲመለሱ እዚህ ለምደዋል ይህንን ግብዣ ማድረግ መገባበዝ እርስ በርሳቸው ይጋብዙና ልጃገረዶቻችን እነሱ ይወስዱብናል ከዛ ከእንግሊዝም የመጡት እንደዚሁ ከዛ ደግሞ ዩኒቨርሲቲ ኮሌጅ ተከፈተ ባህርባስ ሲከፈተ ደግሞ እነሱን በበኩላቸው እንደዚሁ ስለዚህ እኛ ኖ ካላሉና ናቁን እኔ ኃይለኛ ነው ያለው ምን አባ ከአንተ ከኔ መበልጠ ብያ ትምህርት ቤት ገባ ከዛ ሶሬት ነው እንስቲ ወደ ኢንጂነር ነው ተመጣጣው የመጣሁት ዊስካንሰን ነው ክብሌ ወዳጆ ጥላሁን ጳውሎስ እና እኔ በአንድ ቀን ነው ወደ ዊስካንሰን ዩኒቨርሲቲ ገሄድ ነው እዛ ተማርኩ ግን አንድ ኢትዮጵያ የሚረዳ ቺካጎ ነበረ ፓፕ የምንለው ፓፕ አባታችን የምንለው እና እሱ ታመመ ብላ ሚስቱ ጠራችኝ እና ቺካጎ መጣሁና ትምህርቴን ቺካጎ ነው የጨረስኩት ዊስኮንሲን ሁለት ዓመት ከተማርኩ በኋላ ቺካጎ ተምሬ በስንት ዓመት ተምረት ነው ይሄ በ1953 ነው የጨረስኩት በኢትዮጵያ አቆጣጠር በ48 መጣሁ በ53 ጨረስኩ አራት ዓመት ማለት ነው እና የሲቪል ስትራክቸራል ዲዛይነር ነኝ ስትራክቸራል ዲዛይነር ተማርኩ እና ስመረቅ ድህረ ምረቃ ስኮላርሺፕ አፕላይ ሳደርግ አንድ አራት ዩኒቨርሲቲዎች ተቀበሉኝ በነፃ በኋላ መንግስቴ ደስታ ይባላል አሁን አምባሳደር መንግስቴ ደስታ ነው የሚባለው እሱ የትምህርት አስታሸ ነበርና ከኢትዮጵያ መንግስት ትእዛዝ መጥቷል ማንም ተማሪ ትምህርቱን አንድ እርከን ሲጨርስ ወደ ማስተርስ ከመሄድ በፊት አገሩ ሄዶ አንድ ዓመት ማገልገል አለ ማስተርስ የሆነ ለዶክተር ከመሄድ ብሎ ትእዛዝ መጥቷል አለኝ እምቢ አለኝ
ጓደኛዬ ነው ተማሪ ጓደኛዬ ነው ሚካኤል ምሩ አምባሳደር ነበር እሱንም በማለት ሰው አይ ነው መንግስት ዛስ አላፍርስም ማለት እንግዳው ብዬ ወደ ኢትዮጵያ ለመመለስ ተፈሪ ሻረው የሚባል ወዳጅ ነበረኝ አምባሳደር ሆኗል ስዊድን ሀገር ሁለተኛ ደረጃ ትምህርት ቤት ያለን ያስተማሩን ስዊድናውያን ናቸው ስለዚህ ባንድ ድንጋይ ሁለት ወፍ ለመግደል ብዬ አቶ ተፈሪ ሻረው ለመጠቀን አስተማሪዎችን ለማግኘት በስዊድን ሳልፍ ጓደኞቼ እነ መንግስቱ ነዋይ እነ መንግስቱ ገርማሜ ነዋይ መፈንቅለ መንግስት አድርጎ የጎረምሳ ነገር አብሬ ይዘዋልኩ ደግፈው ፓስፖርት የዘነጠቀ እዚያው ቀራ ከዛ ቀጥታ ወደ ሙያ ነው የገቡት ተቀጥረ መለሱ እዛ የለም አልተመለስኩም እዚያው እኔ ስደርስ አንድ ጆን ማትሰን የሚባል ኢትዮጵያ ገብቶ ኩባንያ መክፈት ይፈልጋል ምክንያቱም የሱ ተጻራሪ የሆነው እኩል ደረጃ ያሉ በሀብት ኢትዮጵያ ገብቶ ስኮንስካ ሲሚንት ዩተርየት ይባላል ብዙ ገንዘብ ያገኛል ያ ደግሞ ኢትዮጵያ ለማምጣት ተፈረሻሮን ሲለማመጥ አገኘሁት ልክ እኔ ስደርስ ይሄው ይሄው እንድሜ ነው አሜሪካ ነገር መንደስና ትምህርቱን ጨርሶ ነው የመጣው ስለዚህ እኔ ጋር ስራ ብሎ ቀጠረኝ በኋላ እሱ ጋር ሶስተር እንደሰራው መፈንቅለ መንግስት ሲሆን እሱ ኢትዮጵያ መግባት ይፈልጋል እኔ ፓስፖርት ተነጠቀ አባረረኝ ከዛ ሌላ ጉስታፍሰን የሚባል ነበር የቴጌ ሆቴልን መዋኛ የሰራ ስዊድናዊ እና ከጋዜጣ ነበበና መጣና እንደ ለምንኛ ጋር ተባን ብሎ ሂስ ኮንሱልት የሚባል ኩባንያ እሱ ጋር ተቀጠርኩ እዛም ደህና ስሰራ ሳለው እኔ እንግዲህ ሀገሪቷ 9 ወር ጨለማ ነው ስዊድን አታውቁት ከሆነ ብርድ ነው ሰልችቶኛል እኛ ኢራን ስራ ነበረን እንዲያውም ኢራን ያለውን ትልቅ የባንክ ቮልት ምድር ቤቱን የገንዘብ ማስቀመጫውን ዲዛይን ሰራው ነኝ እባክን እንደው ብርዱ ሰለቸኝ እዛው ሰደኝ ስለው አልፈለገም ምክንያቱም የስዊድን ኩባንያ እንዲባል እንጂ ጥቁር እዛ እንደሚሰራ ማሳየት ስላልፈለገም ቢያለኝ በኋላ አንድ ቀን ወደ ሽንት ቤት ደርሼ ስመለስ አንድ ልጅ ቁጭ ብሎ መጽሐፍ ያነባል ፕሪስትረስ ኮንክሪት የሚል እና እንዴ እንግሊዝኛ ታውቀን ደግሞ አሁን አልኩት እስቲ እባክህ እናገዘኝ አለ አነበብኩለት ፕሮብሌሙን የተማርኩበት መጽሐፍ ነው ፕሮፌሰር ሊን ይባላል የቻይና ፕሮፌሰር ነው ግን አሜሪካዊ የጻፈው ነው እና ፕሮብሌሙን ሶልፍ አድርጉለት አሰለጠኩትና ለመሆኑ አንተ እኛን ቆጣናል እንዴት ስለው እባክህ ይህንን አንብበህ ፕሪ ስትረስ ዲዛይን ስራ ብሎ ይነዋል እንደ ሁልህ የመጣብኝ ወኔነት የጎንደሬነት አለ አይደለም እክሽን ዘንደድረ ምንም አላልኩ በሩም ሸብርክት አርገ ሰጋ ተቀምጦ እንዴ ምንን አለ ምንን አለ እውነት ነው አልኩት ምን አለ ይሄንን ፐርሰን የሚባለውን ዲዛይን ስራ አልከ ፕሪስትረን ኮንስራ ሰርከ ያን ጊዜ በደህና መጣጣ ለጣጣና ያቪስታል እንዴታ አለ በሰላማት በልንግዳው ከዛሬ ጀምሮ አልመጣም ደሞዜን ለነጋ ቆየን ብዬ ጥዬው ወጣሁ እና ሶጣ ምንም ስራ ማላለሱ ማላሰብኩም ለስራ ማግኘታቸው ጋሪ ነው ግን ሚስቴ ገርልፍሬንዴ ልበላት ያን ጊዜ ገርልፍሬንዴ ሶሻሊስት ነች ሶሻሊስት ትምህርት ቤት በአስተማሪነት አስቀጠረች እና እዛ ትንሽ ከሰራሁ በኋላ አንድ አሜሪካዊ ኩባንያ ኮምፕቶንስ ኢንሳይክሎፔዲያ የሚል በዱቤ እየዞርን በር እያንኳኳ መሸጥ አለ እና በሳምንት 10000 ዶላር ማግኘት ከፈለጋችሁ ኑና እኛ ጋር ስሩ አለ። አሃ 10000 ማከተ ያልኩና ሲሄድ ለፈለፈ እና ከዛ በኋላ ዲክሴሽን ጻፉ እጄ እንደከመኝ ነው በጀት ፈ በኋላ ምን ይሄን ታደርጋለህ እኔ እኮ ፎቶኮፒ ላድርግ አውጣ አንተ ስራ ትፈልግም አለ አ 10000 እፈልጋለሁ የቀረውና ያችን በተገስ በሉ ይሄንን አጥንታችሁ በማግስቱ ነው አለ ሸምድጄ ደረስኩ ቀስ ተማራ አይደለሁ ምንም አላስቸገረኝም ሸምድጄ ደረስ ተቀጠቅ እየዞሩ መጽሐፍ መሸቅ ነው ኢንሳይክሎፔዲያ ፓኬጁ እና በአንድ ቀን 5 መጽሐፍ ሸጥኳ በእያንዳንዱ 150 ብር ታገኛለህ 750 ብር ላፋረኩ በአንድ ቀን በሁለተኛው ቀን 20 መጽሐፍ ሸጥኩ እና ዋና ኮከብ ሆንኩ ያችን ብር አጠራቀምኩና ምን ባደርግ ይሻላል ቤት መግዛት እና እዛ ጋር ስንሽ 10% 20% ከከፈልክ ቤት ትገዛለህ ቤት ገዛና ሚስቴ እኔ ደረጃውን ጠርጋለሁ ሚስቴ ተወለውላለች ሰው መቅጠር አልቻለም
አንድ ቤት ሁለት ቤት ይያልና 17 ፎቅ ነበር የዛሬን አርግብኝ 340 ተከራዮች ያለበት 17 ፎቆች ሁለት ሬስቶራንቶች አንድ የስፖርት ሱቅ ነበረኝና እንደዛሬ እንደሆኑ ደሃል ነበርኩ ግዜ ጥሩኝ ነው እንዲውታይ እና አይበቃ ሀመጭ አይ ገና ነኝ አይ ይሄ ሰው ኢንጂነርነት ሙያው ይሄን ይመስላል አዎ ይሄን ይመስላል አዎ ከዛ እንግዲህ መቼ ነው ኦ እንትን ኢንጂነሪንግ ኦ እንዴት 17 ፎቅ መግዛት ቻልክ አትለኝም እሺ ቀርታ እምገዛው አሮጌ ቤት ነው አሮጌ ቤት አሮጌ ቤቶች ድሮ ልብስ የሚታጠበው ምድር ቤት ነው ልብስ የሚዘረጋው ምድር ቤቱን በሙሉ ነው ረጅም ነው ስለዚህ እኔ ትንሽ ተጠቀምኩበት ለዚህ አንድ ንፍጥ አለች እሷን ተጠቀምኩና ማሽን ባስገባስ ሽንታክል ቦታ ተወዛለች ማድረቂያስ እዛ ደግሞ ትሰራለች ይሄ ከዚህ እዛ ያለው አድሰውና ለአርኪቴክት ለቢሮ ለጋራዥ አከራያለሁ በአንድ ጊዜ ቤት ክራይ ጥፍ ይሆናል እንዲህ እንዲህ እያልኩ ነው አንዱ በአንድ ቤት አንዱ በአንድ ቤት እየወለደ ነው የተሰራው እንደው ዘርፌ አይደለም ምሳሌ ልስጣችሁ ሬስቶራንት አለኝ አላልኳቸው በኋላ አንድ የቀና ሰው ይሄ ጥቁር አለ ብዙ ቤት አለው ሬስቶራንት አለው ሱቅ አለው ናርኮማን ነው ወይ ናርኮቲክ ይሸጣል ወይ ብሎ ጋዜጣ ላይ አወጣ አዎ እኔ ስሜን አልጠራም ቴክኒር ጋርታን ሆቴል ያለው ብዙ ቤት ያለው አንድ ጥቁር በኋላ ሄድኩና ከሰስ ጋዜጣዋ ስከስ ምንድን ነው አላለ ጠየቅ ናርኮማን ነው አለኝ አለ አንተ ናርኮማን ነው አይደለም ታዲያ መልሶ አይደለሁም ነው እሱ ብትሆን እኛ መቼ እንለቅ ነበረ ስለዚህ አርፈሰራን ስራል በዚህ ቆመ የቀናተኛ ነገር እንደዚህ ነው የቀናተኛ ነገር አዎ ቀናት ሌላ አይደለም በሰው ሀገር ሄዶ ይህን ያህል ሰክሰስ ማግኘት ቀላል ነገር አይደለም ደግሞ በአጭር ጊዜ ነው እንጂ በአጭር ጊዜ ምክንያቱም እንዳልኳችሁ ነው እችን እሰራለሁ አድሳለሁ ኪራዩ እጥፍ ይሆናል እዛ ሀገር ኪራይ መጨመር አትችሉም ሰውም ከቤት ማባረር አትችሉም ካላጠፋ ቤቱን ካላበላሸ ስለዚህ ያችሁ ያለችዋ ደግሞ ኪራዩ ተበስና ነው የተከራዮች ማህበርና የአከራዮች ማህበር ይወስኑና በአመት ይህን ያህል ትጨምራለህ ነው እንጂ እኔ እንደፈልግ መጨመር አልችልም ስለዚህ ያችን መወጣት የምችለው ዘዴ መፍጠር ነበርና ዘዴ ፈጥሬ ገቢውን እጥፍ አደርገዋለሁ እንደዚህ ስለዚህ እዚህ ሀገር ያላችሁ ይህችን ዘዴ አትጠቀሙባት እውነት ነው እሺ እንግዲህ ኢንጂነር ከዛስ በኋላ ከዛ በኋላ ኢትዮጵያ ድርቅ ገባ ሰው ተራበ እና ብዙ ወዳጆች አሉኝ ሀብታሞች እንግዲህ ሀብት ትከሻ ይጋፋል እና ወዳጆች አሉኝ እነሱን ለምኜ ምን ብዬ 8 ሚሊዮን ዶላር የሚያወጣ የሐኪም ቤት መድኃኒት አልጋ ኤክስሬይ ይዤ መጀመሪያ በ67 ኢትዮጵያ ገባ በደርግ ጊዜ ማለት ነው እሱን ሰጥቼ ሄድኩ እንደገና ለምኜ እንደ ሳገኝ እንዲሁ ወደ 7 ጊዜ ተመላልሻለሁ እርዳታ ለማድረግ የህይወት ታሪክ መጽሐፌን ብታገኝ እዛ ላይ ያለ ልክ ለማስረጃው እና ሽመልስ አዱኛ የጻፈው የምታደርገው ለሀገራችን በገንዘብም በቁሳቁስ የምታደርገው እርዳታ ከፍተኛ ነው የሚል ምስክር ወረቀቱ እዛ አለ እግረ መንገዳቸውን እኔ ያለ ማስረጃ አልናገርም አንደኛ ሁለተኛ ስደተኛ ነው ምን አደረገው ኃይለ ስላሴ ልትሉ ነው አውቄባቸዋለሁ ውስጥ ውስጡ ነው እኔ ከኃይለ ስላሴ አይደለም ቅድም እንደነገርኳችሁ ፍራፍሬ እያመጡ እያበሉ እያጠጡ ነው ያሳድጉኝ እና የምንቃወመው መንግስታቸውን ነው ሲስተሙ ጥሩ አይደለም በጠቅላይ ሚኒስትር ይተዳደር እርሱ አባት ሆነ ይቀመጡ ነው ሌላ ጠብ የለንም እና ስለዚህ የተሰደድኩት በዚያ ምክንያት ነው በዚያ አጋጣሚ እንግዲህ ይገርማችኋል ወደ ኢትዮጵያ ከተመለሰና ኃይለ ስላሴን ሜንሽን ካደረግን ወደ እሳቸውም ጋር ተጠርተው የመቅረብ እድል ነበሮት ይህም የሆነው እንግዲህ ኢትዮጵያ በነበሩበት ሰዓት የማታ ትምህርት ቤትን ያቋቋሙ ኢንጂነር ናቸው እስኪ እንዴት እንዳቋቋሙ ትንሻቸው ቅድም ወንድሜ ያጠቅሱታ ወንድራ ትምህርት ቤትን በ1937 ከጓደኞች የመንግስቱ ለማ ሚካኤል ምሩ ገድሪ ሀብተስላሴ ጥላሁን ሆነን እኛንን የከፈትነው መንደር አላማው ምንድነው ቅድም ነግራቸው እነኛ ቄሶች ያስተምሩ ግብረ ገብነትን ስለ ሀገር ፍቅር መርዳትን ያስተምሩ ስለነበረ ዘበኞቻችን ሁሉ ሰራተኛችን መሀይም ነው እነሱን ለምን አናስተምርም ዘበኛ ትምህርት ቤት ነው ትምህርት ማስተማር የጀመርነው መጀመሪያ ዘበኞችን
ከዛ ወጥ ቤቶችን አትክልተኞችን ሌሎችን ከዛ እነሱ ደግሞ ልጃችን አሰምሩልን ብለው አመጡ። ስለዚህ ከተማሪ ቤት ጓሮ ጎጆ ሰራና ጭቃብ ኩተን መደብ ሰርተን መቀመጫ ያለ መደብ ሰርተን ማስተማር ጀመር። እነሱን ያዩ ደግሞ ሌሎችን መማር ጠበበቻችን ጎጆ ደጃቸውን ድረስ ትምህርት ቤት የሆነው የአስተማሪዎቻችን ማደሪያ ነበረ። ስለዚህ እነሱ መጥተው ግቢ ተሰርቶላቸው ግቢ ሲገቡ ባዶ ሆነ። ጃንሆይን ዲሬክተሩን ለመንኩና አስፈቀነና ያንን ሰጡን። ጌታውን ታፈሰ ገድለ ሀብተ ስላሴና በቀለ ወልደ ጻድቅ የሚባሉት በቋሚነት ማለት የተመላለሱ ያስተምሩ ነበር። ጃንሆይ አንድ ቀን ሰው የልጅ ልጅ አየን ብለው መንግስት ደሞዛቸውን እንዲከፍላቸው ትምህርት ቤቱን ትምህርት ሚኒስቴር እንዲያስተዳድረው አድርጉና ደጃቸውን ድረስ የተባለው ይሄ ነው። ደጃቸውን ድረስ ማናቸው ነው ታሪክን ተማሩ።